ሰላም እንኳን ወደ ካቲያ ቪፋይ ሶቴ ቱቶሪያል በሰላም መጣችሁ ቀዳሚውን ነገር እናስቀድም ደንነት በመጀመሪያ በዚህ ቱቶሪያል ስለ ሴፍቲ ፈርስት ወይም ቅድመ ጥንቃቄ እንመለከታለን ለረጅም ጊዜ ኮምፒውተር ላይ ስንሰራ አይናችንን አንገታችንን እጃችንን እንዲሁም እግራችንን ሊያመን ይችላል ይህን ለመከላከል ቅድመ ጥንቃቄዎች ማድረግ ይኖርብናል እነዚህ መካከል የመጀመሪያው ለረጅም ጊዜ ኮምፒውተር ጋር ያለን እይታ በኮምፒውተራችን ከ20 እስከ 40 ኢንች ወይም ደግሞ ከ50 እስከ 100 ሴንቲሜትር አካባቢ መራቅ እንዲሁም እይታችን ከ15 እስከ 20 ዲግሪ አካባቢ ማድረግና አይናችን የሚያመን ከሆነ በሐኪም ትዕዛዝ መነጽር ማድረግ ይኖርብናል ይህም ከአይንና ከአንገት ህመም ጋር ተያይዞ ለሚመጡ ችግሮች መፍትሄ ይሰጠናል ሁለተኛ የአቀማመጥ ሁኔታ ወንበራችን ቀጥ ያለ የተስተካከለና የጀርባ ድጋፍ ያለው ቢሆን ይመረጣል ይህም ከጀርባ ህመም ጋር ተያይዞ ለሚመጡ ችግሮች መፍትሄ ይሰጠናል እንደ አስፈላጊነቱ የእግር ድጋፍ መጠቀም ይህም በእግራችን ያለው የደም ዝውውር መደበኛ እንዲሆንና እግራችን እንዳይደክመን ይረዳናል ሶስተኛ ተደጋጋሚ የመውዝ እንቅስቃሴዎች ካሉ እረፍት መውሰድና እጃችን ሙሉ በሙሉ ማለትም በተለይ ጣቶቻችን ድጋፍ ባለው ጠረጴዛ ላይ መሆን አለባቸው ይህም እጃችን ቶሎ እንዳይደክመውና እንዳይዝል ይረዳናል አራተኛ በመጨረሻም ሁሉ ጊዜ በሆነ ጊዜ ገደብ ውስጥ ሴቭ ማድረግ አለመርሳት ምክንያቱም አንዳንድ ጊዜ ትልቅ ፕሮጀክት ሰርተን ሴቭ ባለማድረጋችን ሊያበሳጨንና ሊያናደን ይችላል ይህም ለብስጭትና ለመም ሊዳርገን ስለሚችል ሁሉ ጊዜ በሆነ ጊዜ ገደብ ውስጥ ሴቭ ማድረግ መልካም ነው በቀጣይ ቱቶሪያል ስለ ሲስተም ሪኳየርመንትስ ፎር ካቲያ እንመለከታለን አመሰግናለሁ